የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ሰብሰባውን ማካሄድ ጀምሯል። በሌላ በኩል ብልጽግና ያደረገው ግምገማ ለውጡን ወደ ተራ አቅጣጫ ይወስዳል የሚል ሐሳብ ከተቃዋሚዎች ተሰምቷል። መንግስት ለዜጎቹ ከእንቁላል ይልቅ ዶሮ ያቀረበ ነው የሚል ሐሳብ ተነስተዋል። ነገሩ ምን ለማለት ተፈልጎ ነው? ይህንንስ ያለው ማን ነው? ምላሹን ይዘናል። አቶ ልደቱ አያሌው በእጃቸው የተገኘው አንደኛው ሽጉጥ መንግስት እንዳልሰጣቸው ተገልጿል። ይልቁንስ ሽጉጡ በስሙ የተመዘገበ ሌላ ሰው አለ በሚል ይፋ ተደርጓል። ለመሆኑ ሽጉጡ ይፋ የተደረገው በማን ስም ነው? ይህንንም አካተናል። በታጠቁ የመከላከያ ሰራዊት አባላት ትዕዛዝ ስርጭቱን አቋርጦ የነበረው የሬዲዮ ጣቢያን በተመለከተ አዲስ ነገር ተሰምቷል። አቶ ጀዋር መሐመድ ትላንት ማታ አልተኛሁም ማስታገሻ ማልወሰድኩም ሲሉ ለፍርድ ቤቱ አቤቱታቸውን አሰምተዋል። በችሎቱ ወጣ ገባ ማብዛታቸውን ተከትሎም ፍርድ ቤቱ ያሳለፈውን ውሳኔ በዝርዝር ዜናችን ያገኙታል። ጤና ይስጥልን። ይህ የኢትዮ ታይምስ የዕለቱ ዜና ነው። ስለምትከታተሉን ከልብ እናመሰግናለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ሰብሰባውን ማካሄድ ጀምሯል። የብልጽግና ፓርቲ ስራ አስፈጻሚ በየክልሉ ስራ አስፈጻሚዎች የቀረቡትን ሪፖርቶች ለመገምገምና በአገራዊና ወቅታዊ ጉዳዮች ዙሪያ ለመወያየት ሰብሰባ መጀመሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የብልጽግና ፓርቲ ሊቀመንበር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው እንደገለጹት ፓርቲው በሚቀርቡት ሪፖርቶችና በወቅታዊ አገራዊ ጉዳዮች ዙሪያ በመምከር የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ብልጽግና ያደረገው ግምገማ ለውጡን ወደ ተራ አቅጣጫ ሊወስደው ይችላል ተብሏል። ከሰሞኑ ብልጽግና ያደረገው ግምገማ ፓርቲው ከነበሩበት ክፍተቶች በማንጠር አገራዊ ለውጡን ወደ ተራ አቅጣጫ ሊወስድ እንደሚችል ተገልጿል። በኦሮሚያ ብልጽግና ፓርቲ የተወሰደው እርምጃ ሌሎች ፓርቲዎችም ሊከተሉት የሚገባ መሆኑን አንዳንድ የተፎካካሪ ፓርቲዎች ገልጸዋል። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሊቀመንበር የሆኑትና በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የቆዩት ፕሮፌሰር በየነ ጴጥሮስ ለአዲስ ዘመን እንደገለጹት ከሰሞኑ ብልጽግና ያደረገው ግምገማ አገራዊ ለውጡን ወደ ተራ አቅጣጫ ሊወስድ የሚችል ነው። በኦሮሚያ ብልጽግና ፓርቲ የተወሰደው እርምጃ ሌሎች ፓርቲዎችም ሊከተሉት የሚገባ ነው ብለዋል። ሁለት ቦታ ላይ የሚረግጡ የብልጽግና ባለስልጣናት ለውጡን ሲፈትኑት ይታያል የሚሉት ፕሮፌሰር በየነ ጴጥሮስ ብልጽግና ፓርቲ ጉባኤ አድርጎ የራሱን አሰራርና የድክመቶቹ ምንጭ ምን እንደሆነ መለየት መጀመሩ እሰየው የሚያሰኝ ነው ሲሉም ተናግረዋል። ከላይ ያለው አመራር መልካም የሚባሉ አቅጣጫዎችን እየተከተለ እንደሆነ በይፋ ለኢትዮጵያም ለዓለምም በሚያሳውቅበት ወቅት በዞን በወረዳና በቀበሌ ባሉ አመራሮች ፍራሽ ተግባር ለውጡ ሲፈተን እየታየ ነው። በዚህም ህዝብ መንግስትን በጥርጣሬ እንዲመለከተው አድርጓል እንደ ፕሮፌሰሩ ገለጻ። ለዚህም ዋነኛው ምክንያት በሁሉም ክልሎች በተለይም በታችኛው መዋቅር ላይ ያሉ አመራሮች ቀደም ሲልም በህዝቡ ላይ ችግር ሲፈጥሩ የነበሩ ናቸው። ብልጽግና ሲመጣም በሰሩት ወንጀል ላለመጠየቅ ለውጡ ሳይገባቸው እንዲሁ የተለጠፉ ናቸው ብለዋል። እነዚህ አካላት ለለውጡ ፍላጎትም ብቃትም እንደሌላቸው የጠቆሙ ሲሆን ለዚህም ዋነኛው ምክንያት እነዚህ አካላት ለውጡን ለማስቀጠል የትምህርት ዝግጅትም ሆነ ልምድ የሌላቸው በፖለቲካ ሽፋን የተቀመጡ እንደሆኑ ያስታወቁት እነዚህ አካላትን ይዞ ስለ ለውጥ ማሰብ ከንቱ ልፋት ነው ብለዋል። በዚህ ጉዳይ ላይ ከታች ባሉ አመራሮች ላይ በጥልቀት መስራት መለወጥ ባለመቻሉ አመራሮች ላይ የእርምት እርምጃ መውሰድ አስፈላጊ መሆኑንም አመልክተዋል። የአንድን ሀገር ፖለቲካና ኢኮኖሚያ እድገት የሚወስነው አመራሩ ነው የሚሉት ፕሮፌሰር በየነ የኦሮሚያ ብልጽግና ፓርቲ ኃላፊነታቸውን ባልተወጡ ማዕከላዊ ኮሚቴ አባላት ላይ የወሰደው እርምጃ በሀገሪቱ ፖለቲካል ኢኮኖሚ ላይ እጅግ ጉልህ የሚባል ፋይዳ ይኖረዋል ብለዋል። የኢዜማ ፓርቲ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በበኩላቸው ብልጽግና የመንግስት ስልጣን ይዞ ሀገር እያስተዳደረ እንደሆነ አስታውሰው ሰሞኑን ባደረጋቸው ስብሰባዎች ራሱን አርሞ ይወጣል ብለው እንደሚያስቡ ገልጸዋል። ከዚህ በፊት በተለያየ አጋጣሚ እንደጠቀስ ነው አሁን እየሄድንበት ባለነው መንገድ ከሚያጋጥሙን ችግሮች አንዱ በገዢ ፓርቲ ውስጥ ያሉ ሰዎች የሚወስዳቸው እርምጃዎችና የሚያሳልፏቸው ውሳኔዎች የችግር ምንጭ መሆናቸው ናቸው ነው ያሉት። የብልጽግና አመራሮች አሁን በሚያደርጉት ስብሰባ ራሳቸውን በመፈተሽ ከዚህ በፊት የነበረባቸውን ችግር አርመው እኛን ጨምሮ ከሌሎች ፓርቲዎች ጋር በመወያየት ወደፊት ለመሄድ የተሻለ ጊዜ ይመጣል ብለው እንደሚያምኑም ተናግረዋል። ሰሞኑን በኦሮሚያ ብልጽግና ፓርቲ የተደረገው ሌሎች ፓርቲዎችም ሊከተሉት የሚገባ መሆኑን አመልክተው በዚህም የሀገርን የዲሞክራሲ ስርዓት ወደፊት ማራመድ ይጠበቅብናል ብለዋል። የብሔራዊ መረጃና ደህንነት አገልግሎት በአቶ ልደቱ አያሌው እጅ የተገኘውን ሽጉጥ እንዳላስታጠቃቸው መርማሪ ፖሊስ ገለጸ። ዛሬ ለሶስተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት የቀረቡት አቶ ልደቱ አያሌው አቶ ኢሳያስ በወቅቱ የብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊ እንደነበሩ ጠቅሷል። ይሁንና እሳቸው ኃላፊነታቸውን ተጠቅመው የሰጧቸው መሆኑን ያብራሩ ቢሆንም መርማሪ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ያቀረበው ማስረጃ ግን ተቋሙ ያስታጠቃቸው እንዳልሆነ ተመልክቷል ይላል የፋና ዘገባ። ፍርድ ቤቱ በባለፈው ቀጠሮ
በሀገር ውስጥ የልብ ህመም እንዲያገኙ አዙ የነበረ ሲሆን አቶ ልደቱ ላንድማርክ ሆስፒታል ከተተል ማድረጋቸውና የልብና የአስም ህመምተኛ መሆናቸውን የህክምና ማስረጃ በጽሁፍ አያይዞ አቅርቧል። ፍርድ ቤቱም ይህንን ተረድቶ ወደ ውጭ ሀገር ተጉዘው እንዲታከሙ እንዲፈቅድላቸው እንዲሁም የታሰሩበት እስር ቤት ለበሽታ ተጋላጭ እንደሚያደርጋቸውና የጤና ሁኔታቸው አደጋ ውስጥ እንደሆነ በመጥቀስ በዋስ እንዲፈቱ ጠይቀዋል። አቶ ልደቱ ከዚህ በፊት በቀረቡበት ጊዜ ጥብቅና የሚቆምላቸው ሰው ማጣታቸው መግለጻቸውን ተከትሎ ፍርድ ቤቱ ህገ መንግስታዊ መብታቸው እንዲከበር በማሰብ የመንግስት ተከላካይ ጠበቃ አቁሞላቸዋል። መርማሪ ፖሊስ ባቀረቡት የዋስትና ጥያቄ ላይ በርካታ ምርመራ እየሰራ መሆኑን ገልጾ በእጃቸው ላይ የተገኘ የኤሌክትሮኒክስ እቃዎችን ፎሬንሲክ ምርመራ መላኩንና ውጤቱን እየተጠባበቀ መሆኑን በመግለጽ የጀመረውን የምርመራ ስራ አጠናቆ እንዲቀርብ ተጨማሪ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤቱም የጤናቸውን ሁኔታ ከግምት ውስጥ ያስገባ ምቹ አያያዝ እንዲኖር ለፖሊስ ትእዛዝ ሰጥቷል። ጤናቸውንም በተገቢው መልኩ በሀገር ውስጥ እንዲከታተሉ ትእዛዝ በመስጠት መርማሪ ፖሊስ ምርመራውን አጠናቆ እንዲቀርብ ተጨማሪ 7 ቀን ሰጥቶታል። ሴረኛው የህዋት ቡድን እብደት ውስጥ ነው። እብድ ቶሎ አይሞትም፣ ቢሞትም ቶሎ አይቀበርም ሲሉ ተባባሪ ፕሮፌሰር አበባ ያሌው ተናገሩ። ኢትዮጵያ በታሪኳ እንዲህ አይነት በጥባጭ ቡድን አጋጥሟት አያውቅም ሲሉም ገልጸዋል። በአዲስ አበባ ዩኒቨርሲቲ ታሪክ መምህርና የኢትዮጵያ ቅርስና ጥበቃ ጥናት ባለስልጣን ምክትል ዋና ዳይሬክተር ተባባሪ ፕሮፌሰር አበባ ያሌው ከአዲስ ዘመን ጋር በነበራቸው ቆይታ እብድ ማንንም አይሰማም፣ ከሌላ ሰው ጋርም በምንም መልኩ ሊግባባ አይችልም፣ ቀስ እያለ ይሞታል፣ ሲሞትም ቶሎ አይቀበርም፣ ሴረኛው የህዋት ቡድንም እንዲሁ ሆኖ ብለዋል። ይህም ቡድን ድሮም ይከተል የነበረው የእብደት ፖለቲካ ነበር። በፖለቲካ መድረኩ ብቸኛ ተዋናይ ነበር። ሁሉንም ማድራጊ ፈጣሪ እሱ ነበር። እብድም እንዲሆነው አንድ ነገር ሲያደርግ ተዋናዩ እሱና እሱ ብቻ ነው። በዚህ ባህሪውም ከሴረኛው የህወሓት ቡድን ጋር በደንብ ይመሳሰላሉ ሲሉ ነው ያመላከቱት። ይህ ቡድን የሞተው 2010 ዓ.ም ላይ አይደለም የሚሉት ረዳት ፕሮፌሰሩ የሞተው ቀደም ብሎ ተሃድሶ፣ ጥልቅ ተሃድሶ ወዘተ እያለ ለ27 ዓመታት ስልጣን ላይ ሲቆይ መሆኑን ነው ሲሉ ነው የገለጹት። የሞት ጉዞ ካነሳሱ ከኢትዮጵያዊነትና ከታሪክ ሲጣላ በግልጽ ይታይ ነበር በማለትም ጭምር ይህ ቡድን ማን እንደሆነ በደንብ መታወቅ አለበት። ህዝብ አምጦ የወለደው ድርጅት አይደለም። ከተማሪዎች እንቅስቃሴ ጋር ተያይዞ በኢትዮጵያ ብሔር የሁሉ ነገር ማጠንጠኛ መሆን አለበት ብሎ የተነሳ ነው። የፖለቲካ ኢኮኖሚው፣ የፖለቲካ ፍልስፍናው፣ ህገ መንግስቱም፣ የፖለቲካ ስርዓቱም ብሔር ላይ መሆን አለበት ብሎ ጫካ የገባ ቡድን ነው ብለዋል። ህዝብን አማክሮ ጫካ የገባ ቡድን አይደለም። ነጻ አውጭ ሆኖ ትግራይን ከመንግስት እጅ አስለቀቀ። መሀል ሀገር መጣም እንደዚሁ ነው ያሉት ተባባሪ ፕሮፌሰር አበባው ከዚያ በኋላ እሱን መሰል ሌሎች ድርጅቶችን በአምሳሉ በመቅረጽ ላይ ተጠምዶ የቆየ መሆኑን አመልክተዋል። ከመጀመሪያው ጀምሮ ራሱን እንጂ ህዝብን የሚወክል እንዳልሆነም ጠቁመዋል። በፊትም ይሁን አሁን ስለዚህ ሴረኛ ቡድን መገንዘብ የሚያስፈልገው ጥቂት የፖለቲካ አላማቸው የሚመሳሰሉ ሰዎች ስብስብ እንጂ የህዝብን ጥያቄ ይዞ ወደ ትግል የገባ ቡድን አይደለም። የቡድኑ መታወቂያ ወትሮም ያለመስማት፣ አንድ ነገር ላይ ቸክ ማለት መሆኑ መታወቅ አለበት ነው ያሉት። የህወሓት አባል የሆነ ሁሉ ይህንን ይጋራል ማለትም እንዳልሆነ አስታውቀዋል። ፖለቲካ በተፈጥሮው እንደ ዓለም አቀፋዊና እንደ ሀገሪቱ ነባራዊ ሁኔታ ተለዋዋጭ ነው። የህወሓት ፖለቲካ ግን የማይለወጥ አንድ የተገነባ ዓለም አቀፋዊና የሀገሪቱን ነባራዊ ሁኔታዎች የማያገናዝብ ነው ብለዋል። የትግራይ ህዝብ ትልቅ ህዝብ በመሆኑ ውሎ ሲያድር በዚህ ሴረኛው የህወሓት ቡድን ይመራል ብዬ አላስብም ሲሉም ነው የተናገሩት። ይህም ቡድን መመልከትና ማማከር ካለበት የወጣበትን እወደዋለሁ የሚለውን ህዝብ ባህልና ታሪክ በደንብ አድርጎ ማወቅ እንዳለበት ጠቁመው መጀመሪያ ወክለዋለሁ የሚለውን የትግራይን ህዝብ ታሪክ ያክብር ብለዋል። ከ1983 ዓ ም በፊት ያለውን የትግራይ ህዝብ ታሪክ ያውቃል፣ ይቀበለዋል ወይ ሲሉም ጥያቄ አንስተዋል። ከለውጡ ጋር በተያያዘም ስለ ሴረኛው የህወሓት ቡድን ሁለት ነገር ማለት ይቻላል ያሉ ሲሆን ተባባሪ ፕሮፌሰሩ ያነሱት አንደኛው ሀሳብ የተሰጠውን እድል ከእውነተኛ ባህሪው ምክንያት ያጣ የጥቂቶች ስብስብ ነው የሚል ነው። ሌሎች ብሔረሰቦችን በመድፈቅ የሀገር ሀብት መዝረፍና ማዘዝን እንጂ ከሌሎች ብሔረሰቦችና የፖለቲካ ኃይሎች ጋር በእኩል የመስራት ፍላጎት ሲፈጠር ጀምሮ የማያውቀው ጸባዩ ነው። በዚህም ምክንያት ከሌሎች ብሔር ብሔረሰቦች ጋር በእኩልነት እንዲንቀሳቀስ የተሰጠውን እድል አቶታል። ብልጽግና ሲመሰረትም አልተስማማም፣ ሌሎች የለውጥ እርምጃዎችንም እየተቃወመ ነው ሲሉ ነው ያስታውቁት። ሁለተኛ ደግሞ አገሪቱን እዚህ አዙሪት ላይ እንዳስገባት ሁሉ የመፍትሄው አካል መሆን ሲገባው ራሱን ነጥሎ አሁንም ሀገር የሚያፈርሱ ሴራዎችን ሲፈበርክ እየታየ እንደሆነ ጠቁመዋል። አሁንም ይህ ቡድን ለኢትዮጵያ ለውጥ ትልቅ መሰናክል ነው። አገሪቱ የምታድግበትን መንገድ የማይፈልግ አንድ የፖለቲካ ፍላጎት ያላቸውን ሰዎች ብቻ የኢኮ
የኢኮኖሚ ኢምፓየር ለመፍጠር የተሰባሰቡበት ቡድን ነው ሲሉም ገልጸዋል። የሴረኛው የህወሓት ቡድን ማክተም የሚሆነው የተፈጠረው ጉዳይ ነው የሚሉት ተባባሪ ፕሮፌሰሩ ለዚህም የአፍሪካ የፖለቲካ ጉዞዎች ጥሩ ምሳሌ እንደሆኑ አንስተዋል። በአፍሪካ ፖለቲካ አንድ ሰው ፓርቲ ያቋቁማል፣ ስልጣን ይዛል፣ ከዚያም ፓርቲውና ሰውየው አብረው ያረጃሉ፣ ይሞታሉ ብለዋል። ፓርቲውን ያቋቋመው ሰው ሲያረጅና ሲሞት የነበረው ስርዓት ግን እንደማይሻገርም ነው የጠቀሱት። ይህ ቡድን እየሄደ ያለው በመንግስት ላይ መንግስት ወይንም ስቴት ዊዝን ስቴት ለመሆን ነው። ተገንጥያለው አንድ ነገር ነው፣ አገርን እገነጥላለው ማለትም አንድ ነገር ነው። ነገር ግን አሁንም በሚታወቅ የማጭበርበር ስራው ቀጥሎበታል ብለዋል ተባባሪ ፕሮፌሰሩ። በአንድ ሀገር ውስጥ እየኖርክ ሌላ ሀገር ልትመሰርት አትችልም፣ ምክንያቱም ሁሉም ነገር መሰረት የሌለው ስለሆነ። እናም ህወሓት እያደረገ ያለው ዝም ብሎ የማደናገሪያ የፖለቲካ ቁርቁርስ ነው። ይህ ደግሞ የትም እንደማያደርስ መታወቅ አለበት ሲሉም ተናግረዋል። የዚህ ቡድን የፖለቲካ አካሄድ የትም የሚደርስ አይደለም። ይህ ደግሞ በኢትዮጵያ ላይ ምንም ነገር አያመጣም። ህዝብን ከህዝብ እያናቆርክ የምትሄደው የፖለቲካ አካሄድ የትም የሚያደርስ አይደለም። ምርጫ አደረገ እንዲያ አደረገ ቢባልም የተለመደ የቡድኑ የእብደት ተግባር እንጂ ሀገሪቱን ምንም ሊያደርግ አይችልም ብል ኢትዮጵያ 180 የፌዴራል ፖሊስ ኦፊሰሮችን በሰላም ማስከበር ተልእኮ ልታሰማራ ነው። በዓለም አቀፍ የሰላም ማስከበር ተልእኮ የፖሊስ ኦፊሰሮችን ተሳትፎ ለማሳደግ እየሰራ እንደሚገኝ የፌዴራል ፖሊስ ኮሚሽን አስታውቋል። ከዚህ ቀደም በዓለም አቀፍ የሰላም ማስከበር ተልእኮች ዙሪያ የኢትዮጵያ ፖሊስ ተሳትፎ ዝቅተኛ ነበር ያለው ኮሚሽኑ ለመጀመሪያ ጊዜ የፎርሚድ ፖሊስ ዩኒት ስልጠና የወሰዱ 180 ኦፊሰሮች ለተልእኮ ስምሪት መዘጋጀታቸውን ገልጿል። ኦፊሰሮቹ በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ስር በሚገኘው የሰላም ማስከበር ስልጠናና ድጋፍ ማዕከል የቅድመ ስምሪት ስልጠናዎችን የወሰዱ ናቸው። ኢትዮጵያ የዓለምን ሰላም ለማስከበር በግንባር ቀደምትነት ከሚሰለፉ ሀገራት መካከል ቀዳሚ ነች። እንደ አውሮፓውያን አቆጣጠር ከ1951 ጀምሮም በሩዋንዳ፣ በቡሩንዲ፣ በሱዳን፣ በደቡብ ሱዳንና በሶማሊያ ሰላምን አስከብራለች። በአሁኑ ወቅትም ከ8000 የሚልቁ የሰላም አስከባሪ ጦር አባላቷ በተባበሩት መንግስታትና በአፍሪካ ህብረት ጥላ ስር ሆኖ በሶማሊያና በአብይ ግዛቶች ተሰማርተው እንደሚገኙ መረጃዎች ያመላክታሉ። በጸጥታ ኃይሎች ትእዛዝ ካለፈው አርብ ጀምሮ ስርጭቱን አቋርጦ የነበረው የወላይታ ወጌታ የማህበረሰብ ሬዲዮ ጣቢያ ከዛሬ ሰኞ ማለዳ ጀምሮ መደበኛ ዝግጅቱን ማስተላለፍ ጀምሯል። ጣቢያው ስራውን የጀመረው የጸጥታ ሁኔታ እየተቆጣጠረ ከሚገኘው ኮማንድ ፖስት ኃላፊዎች ጋር ከተደረገ ውይይት በኋላ ነው ተብሏል። በሳምንቱ የመጨረሻ ቀናት በተደረገ ውይይት የሬዲዮ ጣቢያው የስራ ኃላፊዎች፣ የወላይታ ሀገር ሽማግሌዎችና ጉዳዩ የሚመለከታቸው የመንግስት ባለድርሻ አካላት መገኘታቸውን ራዲዮ ጣቢያው አስታውቋል። ራዲዮ ጣቢያው ባለፈው አርብ ስርጭቱ ለማቋረጥ የተገደደው ማሰራጫ ጣቢያው ወደሚገኝበት የጉታራ አዳራሽ ግቢ የገቡ የታጠቁ የመከላከያ ሰራዊት አባላት በሰጡት ትዕዛዝ እንደነበር የጣቢያው ጋዜጠኞች ገልጸው ነበር። የወላይታ ወጌታ ራዲዮ ጣቢያ ከታህሳስ 2010 ዓ.ም ጀምሮ በወላይትኛና አማርኛ ቋንቋዎች የተለያዩ ፕሮግራሞችን ሲያሰራጭ ቆየ ጣቢያ ነው። ጣቢያው በ96.6 ሜጋ ሄርዝ ኤፍኤም የአየር ሞገድ የሚተላለፍ ሲሆን በ15 ሰዓት ስርጭት በወላይታ ዞን ባሉ አብዛኞቹ አካባቢዎች የሚሸፍን ነው። በአካባቢው ባሉ ሌሎች የደቡብ ክልል ዞኖችም ይደመጣል። ኢትዮጵያ ኢንሳይደር ነው የዘገበው። የትግራይ ክልል ምርጫ ኮሚሽን ሀራ ስርዓት ምህዳር ከሚሰኝ ድርጅት ጋር መራጮች የሚመዘገቡበትና ድምጻቸውን የሚሰጡበት መተግበሪያ በጋራ እያበለጸጉ ይገኛሉ ተብሏል። ይህ መተግበሪያ ለመጀመሪያ ጊዜ ትላንት በመቀለ ሙከራ ተደርጎበታል። መራጮች ሞባይል ላይ በሚጫነው መተግበሪያ አፕ የሚመዘገቡ ሲሆን አንድ መራጭን ለመመዝገብ ከ30 እስከ 50 ሰከንዶች ብቻ በቂ መሆናቸውን የሀራ ስርዓት ምህዳር ወኪል ኃይለስላሴ ሊላይ መናገራቸውን ቢቢሲ ዘግቧል። መራጮችን ለመመዝገብ ኢንተርኔት እንደማያስፈልገው የተጠቀሰው መተግበሪያው መራጮች ድምጽ እንዲሰጡ እንዲያስችል ተደርጎ የተሰራ መሆኑም ተጠቁሟል። የመተግበሪያው የድምጽ አሰጣጥ ስርዓት ደግሞ በሚቀጥለው እሁድ ሙከራ ይደረግበታል ሲሉ አቶ ኃይለ ስላሴ ሌላይ ተናግረዋል። ይህ መተግበሪያ በምርጫ ዕለት አንድ መራጭ ብቻውን ወደ ሚስጥራዊ የድምጽ መስጫ ቦታ ገብቶ ከወረቀት ንክኪ ነጻ በሆነ መልኩ በታብሌት በመታገዝ በዲጂታል ኮሮጆ ድምጹን እንዲሰጥ ያስችላል ሲሉ አቶ ኃይለ ስላሴ ተናግረዋል። ሰሞኑን በጠቅላይ ሚኒስትር አብይ አህመድ ይፋ የተደረጉ ፓርኮች እንደ ቅንጦት መታየት የለባቸው የሚል ሀሳብ ተነስቷል። ፓርኮቹ መንግስት ለዜጎቹ እንቁላል ከማቅረብ ይልቅ እንቁላል የምትጥልላቸውን ዶሮ ማቅረቡን የሚያሳይ ነው ሲሉ አቶ ታዬ ደንዳ ገልጸዋል። የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ እንዳሉት ፓርኮቹን የመዝናኛ ማዕከላት ብቻ አድርጎ መመልከትና የመንግስት ብቸኛ ስራ ተደርጎ መታየት የለበትም። ፕሮጀክቶቹን በተመለከተ የተለያዩ ጥያቄዎች እንደሚነሱ የጠቀሱ ሲሆን በቅንነት የሚጠይቁ እንዳሉ ሁሉ ወያኔና ጀሌዎቹ የጠቅላይ
ሚኒስትሩን ሰራዎች ለማንኳሳስ ሆን ብለው ወራ ምክንያቶችን ያነሳሉ ነው ያሉት። ፓርኮቹ ገቢ ማስገኛ ኢንቨስትመንቶች ናቸው፣ ከሀገር ውስጥና ከውጭ ጎብኚዎች ከፍተኛ ገቢ ያመነጫሉን ብለዋል በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍ። በገቢው ደግሞ ለዜጎች የሥራ ዕድል እንደሚፈጠርና ዜጎች በየደረጃው ተጠቃሚ እንደሚሆኑ ገልጸዋል። ተግባሩንም መንግስት ለዜጎች እንቁላል ከማቅረብ ይልቅ እንቁላል የምትጥልላቸውን ዶሮ ማቅረቡን ማሳያ ነው ሲሉ ገልጸውታል። አቶ ጀዋር መሐመድን ጨምሮ 8 ተጠርጣሪዎች ላይ ያቃቢ ህግ የቅድመ ምርመራ መስክሮችን ለማሰማት ዛሬ ቀጠሮ የተያዘ ቢሆንም አቶ ጀዋር መሐመድ አሞኛል ብለው በችሎት በተደጋጋሚ መውጣትና መግባት የመስክር ሂደቱን ስለሚያስተጓጉል በሚል ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። አቶ ጀዋር እንደታመሙ ለፍርድ ቤቱ አቤቱታ አቀርበው ንፋስ ለማግኘት ከችሎት ወጥቶ የነበረ ሲሆን አቃቢ ህግ የመስክሮቹን ጭብጥ ያስመዘገበ ባለበት በድጋሚ ወደ ችሎት ገብቷል። ይህ ወጣ ገባ ሁኔታ ያቃቢ ህግ የመስክር ሂደቱን ያስተጓጉሏል ያለው ፍርድ ቤቱ ለነሐሴ 14 ቀን 2012 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። የፌዴራል ፖሊስ የማረፊያ ቤት ምክትል ዳይሬክተር ኮማንደር የኔነሽ ገብረ እግዚአብሔርም ቀርበው የተጠርጣሪዎችን ያያያዝ ሁኔታ መስተካከሉንና 5 ተጠርጣሪዎች በኮቪድ-19 ፖዚቲቭ መሆናቸውን የሚገልጽ የህክምና ማስረጃ አቅርበው ማብራሪያ ሰጥተዋል። አቶ ጀዋር መሐመድ ልጄንና ባለቤቴን በቪዲዮ ኮንፈረንስ ላገኛቸው እንዲሁም ከጤናቸው ጋር በተያያዘ የግል ሐኪሜ እንዲያየኝ ይፈቀድልኝ ብለው አቤቱታ አቅርበዋል። ፍርድ ቤቱም የጤናቸው ሁኔታ ባለው የህክምና አሰጣጥ ህክምና እንዲያገኙ እንዲደረግና ወጪውን ሸፍነው ከልጃቸውና ከባለቤታቸው ጋር በቪዲዮ ኮንፈረንስ እንዲገናኙ እንዲመቻችላቸው እንዲሁም የጤናቸው ሁኔታ ታይቶ ተገቢው ክትትልና ድጋፍ እንዲደረግላቸው አዟል። ፖሊስም የሁሉንም ተጠርጣሪዎች የኮቪድ-19 የምርመራ ውጤት በቀጣይ ቀጠሮ እንዲያቀርብ ትዕዛዝ ሰጥቷል። ከዚህም ባለፈ ተጠርጣሪ ጠበቆች ከደንበኞቻችን ጋር ለመገናኘት ስንሄድ ሚስጥራዊነቱ የተጠበቀ ቦታ እንድናገኝ ይፈቀድልን በሚል አቤቱታ አቅርበው ፍርድ ቤቱም ተጠርጣሪዎችና ጠበቆች ሚስጥራዊነቱ በተጠበቀ ቦታ እንዲገናኙ አዟል። ተያዘም አቶ በቀለ ገርባ በቅድመ ምርመራ ሂደት ማለፍ የለብንም በሚል ያቀረቡትን አቤቱታ ፍርድ ቤቱ ውድቅ አድርጎታል። በዚህም መሰረት የአቃቢ ህግ ምስክሮችን ለማሰማት ለነሐሴ 14 ቀን 2012 ዓ ም ተለዋጭ ቀጠሮ ሰጥቷል። በተያያዘም በነ ጀዋር መሐመድ መዝገብ የቅድመ ምርመራ ጉዳያቸው እየታየ ካሉ 14 ተጠርጣሪዎች መካከል 5ቱ በኮሮና ቫይረስ መያዛቸው በምርመራ መረጋገጡን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዛሬ ከሰዓት ላስቻለው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ መደብ ችሎት አስታውቋል። ዛሬ ፍርድ ቤት የቀረቡት አቶ ጀዋር መሐመድ ትላንት ማታ አልተኛሁም፣ በከፍተኛ ሁኔታ ታመሜ ነው ያለሁት፣ እስካሁን ማስታገሻ መውሰድ አልቻልኩም ሲሉ ለችሎቱ ተናግረዋል። በግል ሐኪማቸው ህክምና ማግኘት ይችሉ ዘንድም ጥያቄ ማቅረባቸውን የተዘገበው